Hi guys, እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ የሰባት ሳምንት የፀጉር ቻሌንጃችንን ከመጀመሪያው ጀምረናል። እንኳን ለአንደኛው ሳምንት በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ማስክ ደግሞ በቀለም ፀጉራችሁ ለተጎዳ ኬሚካል ትሪትድ ለሆነ ፀጉር ሪላክሰር ለምትጠቀሙ ሰዎች ወይንም ፀጉራችሁ በእሳት በመተኮስ ብዛት በጣም የተጎዳ ፀጉር ካላችሁ ይሄ ማስክ ለእናንተ ይሆናል። ከዚህ በመቀጠል ደግሞ የቆዳ ኦይል ወይንም ከመታጠባችሁ በፊት ደግሞ የምትጠቀሙትን ኦይል ለፀጉር እድገት፣ ለፀጉር ብዛት፣ ለፀጉር ጥንካሬ የሚሆን ደግሞ አሳያችኋለሁኝ። ለዚህ ማስክ የምንጠቀመው አንድ እንቁላልና 2 ማንኪያ እርጎ ነው ወይንም ዮገርት ነው። እኔ የምጠቀመው የግሪክ ዮገርት ነው፣ ፕሌን ያው ምንም ፍሌቨር የሌለው። ይሄ በጣም ሃይ ፕሮቲን የሆነ ወይንም በፕሮቲን የዳበረ የፀጉር ማስክ ነው። ፀጉራችሁ ኬሚካሊ ትሪትድ ካልሆነ ወይም በኬሚካል የተጎዳ ካልሆነ ጤነኛ ፀጉር ካላችሁ ይሄ ማስክ ይባስ ፀጉራችሁን ስለሚያደርቅ እባካችሁ ተጠንቀቁ። በጣም ፀጉራችሁ ከደረቀ በእሳት ከተጎዳ እንዲሁም ሪላክሰር ወይንም ፐርም የምትጠቀሙ ሰዎች ይሄ ማስክ ለእናንተ ነው። የሚቀጥለው ዘይት ግን የምሰራው የቆዳ ዘይት ግን ለሁላችሁም ይሆናል ማለት ነው። ይሄንን ማስክ እናዘጋጃለን። ለፀጉራችን ቆዳ ደግሞ ጤንነት የምንጠቀመው የካስተር ኦይል ወይንም የጉሎ ዘይት ነው። የጉሎ ዘይት በጣም ትልቅ ቤኔፊት እና ጥሩ ንጥረ ነገሮችን የያዘ ለፀጉር እድገት በጣም ለብዙ አመታት የተመሰከረለት ዘይት ነው። በጣም ወፍራም ዘይት ነው። ይህንን ዘይት ደግሞ ሚክስ የምናደርገው በምን መሰላችሁ? በጥብስ ቅጠል ወይንም በሮዝሜሪ ኤሰንሻል ኦይል ነው። የሮዝሜሪ ኤሰንሻል ኦይልም እንደዚሁ ከተለያዩ ዘይቶች ጋር በሚቀላቀልበት ጊዜና ቆዳችን ላይ በምንጠቀም ጊዜ የደም ዝውውርን ወደ ቆዳ በማምጣት የቆዳችን ቀዳዳዎች ፀጉር የሚያበቅሉ ቀዳዳዎችን እንዲጠነክሩ ጤናቸው በደንብ እንዲጠበቅ የሚረዳ የቤት ውስጥ የሚሰራ ናቹራል የሆነ ትሪትመንት ነው። ለሽታው ቆንጆ እንዲሆንላችሁ ከፈለጋችሁ የላቨንደር ወይንም የሌመን የምትወዱትን ሽታ መጠቀም ትችላላችሁ። ላቨንደርን በተለያዩ የፀጉር ቅባቶች እንዲሁም ዘይቶች ጋር ተቀላቅሎ መቀባት በጣም ብዙ ቤኔፊት ወይንም ጥቅሞች እንዳለው ከሪሰርቹ ያሳያል ማለት ነው። ይሄ ትሪትመንት ተቀብተነው የሚቆይ ነገር አይደለም። እኔ ብዙ ጊዜ በጣም ኦይል እንደዚህ በጣም ወፍራም የሆኑ ዘይቶችን ቆዳ ላይ ተቀብቶ ለብዙ ጊዜ ማቆየት የቆዳችንን ጤንነት አደጋ ላይ ይጥላል ብዬ ነው ማስበው። ምክንያቱም ቆዳችን መተንፈስ አለበትና ይህንን ትሪትመንት የምታደርጉ ከሆነ ወዲያውኑ የዛኑ ቀን ወይንም አንድ ቀን አሳደራችሁ ብትታጠቡት በጣም ትልቅ ለውጥና የቆዳ ጤንነትን ለማሻሻል ይረዳል። ይህንን የዘይት ወይንም የቆዳ ዘይቴን ውህድ ካቀላቀልኩኝ በኋላ ይህንን ፕሮዳክት ቆዳዬን በደንብ አድርጌ አርሼ ቀባዋለሁኝ። ከዛም በኋላ ማሳጅ በማድረግ እንዲሁም ወደ ቆዳዬ ውስጥ በማሸት ቆዳዬ እንዲመጣው አደርጋለሁ ማለት ነው። ይህን ትሪትመንት እኔ የማቆየው ከመታጠቤ 30 ደቂቃ በፊት ወይንም ማክሲመም 1 ሰዓት በፊት ነው እና በደንብ አድርጌ ሁሉንም ቆዳዬን አዳርሳለሁኝ። በጣም ለሚደርቅ ቆዳ፣ ለሚፈረፈር ቆዳ፣ ፀጉሬ በጣም ይነቃቀላል ለምትሉ ሰዎች ይሄንን ትሪትመንት በሳምንት 1 ጊዜም 2 ጊዜም ማድረግ ትችላላችሁ። እንዳልኳችሁ ማሳደር ወይንም በጣም ማቆየት ሬኮመንድ አላደርግም። ይሄም እንደፊታችን ቆዳ አስቡት ላይ ሁሉ ጊዜ በጣም ብዙ ዘይት እያደረግን የማንታጠበው ከሆነ ይባስ ፊታችንን ይበላሻል፣ ለብጉር ይዳርገናል። የፀጉራችንም ቆዳ ይሄንን ነገር ነው የሚያመጣው። የፀጉራችን ቆዳ ጤንነቱ ባልተጠበቀ ጊዜ ወይንም ዘይቶች እያደረግን እያፈነው ባቆየነው ጊዜ ፀጉራችን ይነቃቀላል፣ ብዙ ፀጉር ማብቀል ያቆማል። እንደዛ አይነት ችግሮችን ይዳርገናል ማለት ነው። ለሴት ልጆች በብዛት ከሆርሞን ጋር የተገናኘ ነው የፀጉር መነቃቀል ከስር የሚነቀለው። እንዲሁም ደግሞ እድሜ ከ30 ዓመት በላይ ብዙ የሰውነታችን ለውጦች አለ ማለት ነው። በአንድ የቆዳችን ቀዳዳ ውስጥ 2-3 ፀጉር የምናበቅል ከሆነ ልጅ እያለን እድሜያችን እየጨመረ በሄደ ቁጥር ያ ቀዳዳ
የቀነሰ ይሄድና ጸጉራችን የመሳሳት የመነቃቀል እንዲሁም ደግሞ ያቀዳዳ ብዙ ጤነኛ ጸጉሮችን የማሳደግ ችሎታው ይቀንሳል ማለት ነው። ስለዚህ እንደዚህ የቆዳችንን ጤንነት ቤት ውስጥ የሚሰሩ ውጭም የሚገዙ ውህዶችን እና ምርቶችን በመግዛት መንከባከብ እንችላለን። ቫይታሚኖችን መውሰድ፣ ለጸጉር ጥሩ የሆኑ ምግቦችን መመገብ፣ እንደዛ አይነት ነገሮች ትልቅ ለውጥ ያመጣሉ ማለት ነው። የቆዳችንን ጤንነት ደግሞ በጣም መንከባከብ የጸጉራችንን ወይንም የአናታችንን ቆዳ ጤንነቱን በስነ ስርዓት መጠበቅ በጣም ለጤነኛ ጸጉር ወሳኝነት አለው ማለት ነው። ሰው ጸጉራችሁ በጣም ፎርፎር የሚያስቸግራችሁ በጣም ቅባታማ ከሆነ ቶሎ በመታጠብ ያንን የቆዳችሁን ጤንነት መጠበቅ ይቻላል። አንዳንድ ጊዜ ደግሞ ቆዳችሁ የሚደርቅ እንዲሁም ደግሞ በጣም ቶሎ ስትታጠቡት ይባስ የሚያደርጋችሁ ከሆነ መታጠቡን መቀነስ ደግሞ ያስፈልጋል ማለት ነው። የሁሉም ሰው ጸጉር ይለያያል፣ የሁሉም ሰው ፊት፣ የሁሉም ሰው ቆዳ ይለያያል። ስለዚህ ለእናንተ የሚሰራውን ነገር ደግሞ ደጋግማችሁ እየሞከራችሁ በጥሞና እያዳመጣችሁ ለራሳችሁ የሚሰራውን ነገር ማድረግ ትችላላችሁ ማለት ነው። እኔ ከወለድኩኝ በኋላ ሁለተኛ ልጄን በጣም ጸጉሬ ይነቃቀላል። 1 አመት ሆኖታል ጸጉሬ ሲነቃቀል። ይሄ ራሱ መትረፉ በጣም ገርሞኛል። እንዳነቃቀሉ ይሄንን 7 ሳምንት ወስጄ ምን ያህል ለውጥ ማምጣት እንደምችል ከእናንተ ጋር ሼር ለማድረግ ነው ይሄንን ነገር ያሳየኋችሁ። የቆዳ ትሪትመንት እንዲሁም የጸጉር ትሪትመንት በጣም ለሚጎዳ ለሚነቃቀል ጸጉር ይሄንን በሳምንት 1 የምትታጠቡ ሰዎች፣ በሳምንት 2 የምትታጠቡ ሰዎች መጠቀም ትችላላችሁ። ትሪትመንቱ ከ30 ደቂቃ እስከ 1 ሰዓት ካቆያችሁ በኋላ መጀመሪያ በደንብ አርጋችሁ ለብ ባለ ውሃ ማለቅለቅና ጸጉራችሁን ማላቀቅ ያስፈልጋል ማለት ነው። አንዳንድ ጊዜ ትሪትመንት አድርገን ጸጉራችንን በደንብ አሽተን ምን ብለን እዛ ላይ ሻምፑ በምንጨምርበት ጊዜ ጸጉራችን ይያዝና ይባስ ጸጉራችን እንዲነቃቀል ወይንም ቦርሸን ለማላቀቅ ስንሞክር በጣም ብዙ ጸጉሮችን መሰባበርና መነቃቀል ራሳችን ላይ እናመጣለን ማለት ነው። ስለዚህ ጸጉራችሁ ከተያያዘ በመጀመሪያ ደረጃ ከመታጠባችሁ በፊት ውሃ አድርጋችሁ በስሱ አላቃችሁ ወይንም በኮንዲሽነር አላቃችሁ ከዛ በኋላ ሻምፑ ማድረግ በጣም ጠቀሜታ አለው። ሁሉ ጊዜ ጸጉራችሁን ስትቦርሹ ከርሊ ወይንም ቴክስቸርድ የሆነ ጸጉር ካላችሁ በደረቁ በፍጹም መቦረሽ የለበትም። ሁሉ ጊዜ ጸጉራችሁ ካልተተኮሰ በስተቀር መቦረሽ ያለባችሁ ሁሉ ጊዜ ጸጉራችሁ እርጥብ እንዳለ ነው። ወይንም ደግሞ ሹሩባ ሰርታችሁት በደንብ ሳይያዝ ማበጠሪያ በደንብ አድርጎ በጸጉራችሁ መሃል ማለፍ በሚችልበት ጊዜ ብቻ ነው እንጂ የተያያዘ ጸጉርን በተለይ ደግሞ ከርሊ የሆነና ቴክስቸር ያለውን ጸጉር በደረቁ ማበጠር ማለት በቃ መሰባበር ማለት ነው። ጸጉራችን ተጎትቶ መመለስ የሚችለው እርጥብ ብቻ ሲሆን ነው። ደረቅ ሲሆን ግን ከርሊ ሄር ያለን ወይንም ከርሊ የሆነ ጸጉር ያለን ሰዎች ለመመለስ አይችልም፣ ተበጥሶ ይሰባበራል ማለት ነው። ስለዚህ ይሄንን ነገሮች በማስተካከል ከዛ በመቀጠል ደግሞ የምትተኙበትን ትራሶች የካተን ወይንም የጥጥ ትራሶች የጸጉርን ቅባት በመውሰድ ጸጉርን ወደ ማድረቅ ይዳርጋሉ ማለት ነው። ስለዚህ እነዛን ነገሮችን በሲልክ ወይንም በሳተን የሆነ ፒሎኬሶች ወይንም የትራስ ጨርቆች በመቀየር የጸጉራችንን ድርቀት በጣም መቀነስ እንችላለን ማለት ነው። ይሄንን ትሪትመንቲንግ ካደረኩ በኋላ ያው ጸጉሬ ሲታጠብ በጣም ብዙ ስለሆነ ይያዛል። ሁሉ ጊዜ ከታች ጀምሬ ወደ ላይ ነው የማደርገው። እንዳልኳችሁ ፊቴ አካባቢ ሄር ላይኔ ወይንም ግንባሬ አካባቢ በወሊድ ምክንያት ጸጉሬ በጣም እየሸሸ ስለሆነ ራሴ ከምሰራቸው ፕሮዳክቶች ውጪ ደግሞ ናቹራል የሆነ በጣም ኤፌክቲቭ የሆነ የአቬዳ ፕሮዳክት ነው የምጠቀመው። ይሄ ቪዲዮ በአቬዳ ስፖንሰርድ አይደለም። እኔ በጣም ስለምወዳቸው ፕሮዳክቱ በደንብ ስለሚሰራልኝና ለኔ ጸጉር ስለሚስማማኝ ብቻ ነው የምጠቀመው። ሊንክ ከስር አደርግላችኋለሁ። መሞከር የምትፈልጉ ከሆነ እና ሞር ኢንፎርሜሽን የምትፈልጉ ከሆነ በደስታ ላካፍላችሁ ወዳለሁ። ግን ይሄንን ፕሮዳክት ደግሞ ማግኘት ለማትችሉ ሰዎች ከዚህ በፊት የሰራነው የቆዳ ዘይት እጅግ በጣም ፍቱን የሆነና ትልቅ ለውጥ የሚያመጣ የጸጉር ዘይት ነው። ያንን ሰርታችሁ ቤታችሁ በመሞከር ጸጉራችሁ የሚያስፈልገውን ነገር በማዳመጥ ይሄንን 7 ሳምንት ትልቅ ለውጥ ጸጉራችን ላይ ማምጣት እንችላለን ማለት ነው። ውሃችሁን መጠጣት እንዳትረሱ።
ውሃ በጣም ወሳኝ ነገር ነው ለቆዳችን፣ ለሰውነታችን፣ ለፀጉራችን፣ ለሁሉ ነገር ውሃ በጣም ወሳኝነት ነገር አለው። ሶዳ የምትጠጡ ከሆነ እሱም በጣም ጣፋጭ ነገር የምታበዙ ከሆነ ያንን ነገር መቀነስ ራሱ በሰውነታችን ላይ ትልቅ ለውጥ ያመጣልና ጤንነታችንን አብረን እንጠብቅ። ሁለተኛው ሳምንት ድረስ እስከምንገናኝ ድረስ ቸርን ሰንብት። ይሄንን ቪዲዮ ሞክራችሁ ይሄንን ፕሮዳክቶች ሞክራችሁ እንዴት እንደወደዳችሁት ከስር ኮሜንት አድርጉልኝ። የሚቀጥለው ቪዲዮ ላይ እንገናኝ።